ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ይዤላችሁ የመጣሁት የበርገር አሰራር ነው። እንደምትመለከቱት ይህንን የመሰለ በርገር አዘጋጅቻለሁ። ያው በርገር ከሚያስፈልጓቸው ነገሮች ውስጥ አንዱ ዳቦ ነው። ዳቦንም ቤቴ ውስጥ ነው ያዘጋጀሁት። በአጭሩ ነው ማሳያችሁ፣ ብዙም ዝርዝር ውስጥ አልገባም። ከዚህ በፊት ያሰራኋቸው ቪዲዮዎች አሉ፣ እነሱን ተመልከቷቸው። ይህንን የመሰለ ዳቦ አዘጋጅተናል። አበባ የመሰለ በጣም ቀላል የሆነ ነው። ስጋውንም እንደምታዩት ራሴ ሆነ የሚከትፈው። ያው እንደ ክትፎ ያው ጉልበት ይጠይቃል፣ ግን ራሳችን ብንከትፎና ብናዘጋጀው ይመረጣል በሚል መልኩ በዚህ መልኩ ከትፍ ያሳያችኋለሁ። መጨረሻውን በደንብ አድቀን መክተፍ አለብን እና ይህንን ይመስላል። እንግዲህ እንክተፍና መልሰን እንገናኛለን። እንግዲህ ሁላችሁ በደንብ ተደርጎ የተከተፈ ነው። በጣም ያደክማል። መጨረሻው ይሄንን ይመስላል እላችኋለሁ። በደንብ አድቅካችሁ መክተፍ አለባችሁ፣ ነጭ ነጩ ማውጣት አለባችሁ ብዬ አስባለሁኝ። እኔ እንደዛ ነው ያረኩትኝ። በደንብ አድቅቀን ከከተፍ ነው በኋላ ስጋችንን ያው በደንብ አድርገን እንዲጠል እናደርገዋለን፣ ውስጡ ያለ ደም እንዲወጣ። ሌላው ደግሞ ሽንኩርት ነው። ሽንኩርቱ ክብ ስለሆነ ስንከትፈው መጠንቀቅ አለብን፣ ምክንያቱም ለአቀማመጥ አይመችም እና ውስጡ ላይ ደግሞ ያው የታወቀ ነው፣ ትንሽ አረንጓዴ የሚመስል ነገር አለው። እሱንም ማውጣት አለብን። በጣም በጥንቃቄ መክተፍ አለብን፣ እጃችንን እንዳንቆርጥ ቀስ እያልን ይህን እንደዚህ እናደርግና ውስጡ ያለውንም እናወጣዋለን። እነዚህ ይሄ ቆንጆና በጣም ጣፋጭ ነው የሚሆነው። ቀዩን ነው መጠቀም ያለብን ከተጠቀምንም። ቲማቲማችንም እንደዛው ክቡ ቲማቲም ቢሆን ይመረጣል። ይሄ ሰፋ ያለው ትንንሾቹ በጣም ድቅቅ ይላሉና እሱንም እንደዚሁ ስንከትፍ መጠንቀቅ አለብን። ክብነት ስላለው ክብ ሆኖ እንዲወጣልን ስናደርገው እንዳይጎዳ መጠንቀቅ አለብን። እነዚህን ነገሮች እናዘጋጃለን። እንደምታዩት ያምራል የራሱ። ሌላው ደግሞ ያው ድንች ነው፣ ፍራይስ ያስፈልገናል። እኔ የተጠቀምኩት እርድና ቁንደ በርበሬ ትንሽ ጨው አርጌ አንድ ላይ የተዘጋጃለ እሱን የተጠቀምኩትኝ። ያው ችፕስ ቤት ውስጥ ብናዘጋጀው ይመረጣል ከደጅ ከመግዛት። ይሄ አሁን ምንም ትንሽዬ ዘይት ብቻ ኦሊቫ ኦይል ትንሽ እናደርግበታለን እንጂ መንከር ምናምን የለም። ይህንን አሁን ኦቨን ውስጥ ከትቼው መጨረሻ ላይ እናየዋለን እንላለን። አሁን ደግሞ ስጋችን ነው። ስጋችን በዚህ ሁኔታ በደንብ ተደርጎ የደቀቀ ነው። ቁንደ በርበሬ እንጨምራለን። ያው ማዘጋጀው በርገር ነው ብያችኋለሁ። አገርኛ እንዲሆን የሀገራችን ቴስት እንዲሰማን ትንሽ ሚጥሚጣ፣ ነጭ ሽንኩርትና ጨው፣ የተፈጨ ጨውና የተፈጨ ነጭ ሽንኩርት ነው የምጨምረው። ይሄንን ነው በደንብ አድርጌ የምቀላቅለው ማለት ነው። ሌላ ተጨማሪ ነገር አንጨምርም ማለት ነው። በደንብ መታሸት አለበት። እኔ በእጄ ማሸዋለሁ፣ ምክንያቱም ለራሴ ለቤቴ ስለሆነ እጄን ታጥቤ በደንብ አድርጌ ይቀላቀለዋለሁ። ምክንያቱም በደንብ እንዲዋሃድልኝ ይፈልጋለሁ። ሚጥሚጣውም በእያንዳንዱ ላይ እንዲገባ ስለምፈልግ። እናንተ ግን ሌላ ሰው ቤተሰብ ያልሆነ እንግዳ የሆነ ሰው ካለ ደስተኛ ላይሆን ስለሚችል ያው በማንኪያም ሆነ በሌላ ነገር ማሸት ትችላላችሁ፣ መቀላቀል ትችላላችሁ ማለት ነው። እና ያዘጋጀሁትን እንደዚሁ ትንሽ ትንሽ እያረኩኝ ጠፍጠፍ እያረኩ መሀሏን በእጄ መሀሏ ላይ ልክ እንዴት ነው በማንኪያ እንደ መዳመጥ እኔ በእጄ ነው የማደርገው። በእጄ ጎድጎድ አረጋታለሁ። እንዲህ ሲሆን ጥሩ ነው ይባላል። እና ያዘጋጀሁትን እንደዚህ አድርጌ አስቀምጠዋለሁ፣ መጠኗን በምንፈልገው መጠን ማለት ነው። ትንሽ ስጋ በቂ ነው፣ ግዴታ ትልቅ መሆን የለበትም። እና ገዝተን ከምንበላ ይሄ ይመረጣል ብዬ አስባለሁ። ብዙን ጊዜ ልጆች ይወዳሉ እንደዚህ በርገር ምናምን። እና በዚህ መልኩ ያው የተዘጋጀውን ስጋ ጠፍጥፍ ያዘጋጀሁትን ስጋ ወደ ምጠብስበት መጥበሻ ላይ እንደዚህ ያስቀምጠዋለሁ። ቆንጆ ቀስ እያለ እሳቱ በተመጣጠነ ሁኔታ፣ ከበዛ እሳቱ የማረር ነገር እንዳያመጣብን ቀስ እያለ እሳቱ እንዲደርሰው እናደርጋለን ማለት ነው። ቁንደ በርበሬ እናደርግበታለን። ከላይም ኦልሬዲ አድርገንበታል፣ ግን ብናደርግበት
ያጣፍጠዋል ምንም አይጎዳውም እና ትንሽም ዘይት እናደርጋለን ትንሽ ለመርጨት ያህል ነው እንጂ ብዙም አናደርግም ማለት ነው ያው ቪዲዮ እንዳይረዝምብኝ ብዬ የተወሰነ ነገር አሳጥሬያለሁኝ አሁን እንደምታዩት ሽንኩርቱንም ዳርዳር ላይ ዙሪያውን እንዲበስል እናደርጓለን ማለት እንዲጠበስ በጣም ቆንጆ ነው የሚሆነው ጣፋጭ ነው ጥሬውን ከምናደርገው በአሁኑ ሰዓት ደግሞ ማንኛውም ነገር መብሰል እንዳለበት የታወቀ ነው ማብሰሉ ክፋት የለውም በጣም ቆንጆ ነው እና በጣም ይጣፍጣል ትንሽም ጫውን በትንበታለን ያው እንደምታዩት ዳቦውንም ለሁለት ለሁለት ቆርጬ ቶስት እንዲሆንልኝ ፈልጋለሁ ቺዙንም እዚህ ላይ ነው የምናደርገው እዛ ላይ ስናደርገው ብዙም አያስደስትም የበሰለ ስጋ ላይ ዝም ብሎ ከማስቀመጥ እዚህ በትንሽ እየሳት አድርገን ትንሽ ቀለጥ እንዲል ማድረግ አለብን ብዬ አስባለሁ እንደ ራሴ ማለት ነው ይሄ እንዲህ መስለኛል እኔ የምረዳው እና ደርሶልናል እንደምታዩትኝ ሁሉ ነገር ዝግጁ ነው አሁን የምጠቀመው ማይኔዝ ነው ማይኔዝ ያው ቶስት ያረኩት ዳቦ ነው ቶስት ስላረኩትኝ ማይኔዙን እጠቀማለሁኝ ውስጡ ልክ እንዴ ነው ውስጡ አልደረቀም ከላይ ነው ልክ ቃያለ በጣም ቆንጆ ነው በጣም ይጣፍጣል እንግዲህ ሰላጣም አደርጋለሁ ሰላጣችሁን በደንብ ማጠብ አለባችሁ በአሁኑ ሰዓት ከባድ ነው ቲማቲምም ትንሽ ጨው እናደርግበታለን ምክንያቱም ጨው አይኖረውም ቲማቲሙ ላይ እንዴ የሆነ ትንሽ ስሜት እንዲሰጠን ትንሽ ጨው እናደርጋለን ያው የጠበስነውን ያዘጋጀነውን ስጋና ቺዙን አንድ ላይ አድርገን እናደርጋለን ከዛ ደግሞ ያው ሽንኩርታችንን እናደርጋለን የጠበስነውን እንዴት እንደሚያምር በጣም ነው የሚጣፍጠው እንዲሁ ራሱ ሽንኩርቱን ጠብሳችሁ ብትበሉት በጣም ጣፋጭና ደስ የሚል ነው አሁን መጀመሪያ ማዘጋጅላችሁ ደብል ነው ማረግላችሁ ደብል በርገር ነው ማረገው ማለት ነው ስጋውን ደብል ነው ማረገው ደስ ይላል በጣም ውጪ የሚበላው ከዛ በተሻለ ነው እርግጠኛ ነኝ ምክንያቱም ጤነኛ ምግብ ነው ውጪ ስንበላ ብዙን ጊዜ ቅባት ይበዛዋል ጨው ይበዛዋል በጣም ከባድ ነውና ስለዚህ ቤታችን እንደዚህ በቀላሉ አዘጋጅተን ምንም ያን ያህል ውጪ ወተን እንኳን ብንመገብ ኮስቱም በጣም ከባድ ነው ቤታችን ግን ኤቭሪቲንግ ቀላል ነው የሚሆንልን ያን ያህልም እንትን አይለንም አይከብድም ምግቡም ራሳችን እያየነው ያዘጋጀነው ነገር ስለሆነ ጥሩ ነው ብዬ አስባለሁ የላኛው ዳቦ ደግሞ ማይኔዝ ነው የምቀባው ማለት ነው ከዛ ትንሽ ቺዙ ላይ ያዘጋጀሁት ላይ ትንሽ ካቻፕ አረግበትና ያው እንደምትመለከቱት አንደኛውን በዚህ መልኩ ሰርቼዋለሁ እና በጣም ያምራል ቆንጆ ነው ቀላል ነው ምንም የዚህን ያህል የሚፈጅ ነገር አይደለም ሁላችንም በቤታችን ሰርተን ብንበላ ይሄንን ከጤናማ አኳያ ጥሩ ነው ልጆች ደግሞ በብዛት የውጭ ነገር ይወዳሉና ግን ቤታቸው እንዲለምዱ ካደረግናቸው የውጭውን ይተዋሉና እንደምታዩት ቀድም ያሳየኋችሁ የድንች ጥብስ ነው ድንቹን ያዘጋጀሁት ማለት ነው ይሄ ደግሞ አሁንም ማዘጋጀው ደግሞ ማይኔዙንና ማሰሩን አንድ ላይ በመቀላቀል ነው የቀባውትኝ ዋናው የበርገር ቴስቱ እነዚህ ማይኔዝና ማስተር እነዚህ ናቸው ሁለቱ እና እንትንም የሚፈልግም ሰው ካለ ካቻፑንም ቀላቅሎ ከማይኔዝ ጋር መጠቀም ይችላል በጣም ጣፋጭና ልዩ ነው የሚያደርገው ያው ምንድነው ልዩነቱ እዚህ ጋር ቲማቲማችን እናረጋለን ቺዝ በርገራችንን እናደርግና ስጋውን ሽንኩርታችንን አድርገን እንጨርሳለን ማለት ነው ሲንግል ሲሆን ደብል ሲሆን ግን ሰላጣ እናደርጋለን ይሄኛው ግን ያዘጋጀሁትኝ ሲንግል በርገር ነውና በዚህ መልኩ አዘጋጅቻለሁ ማለት ነው እና ተመልካቾቼ ሰብስክራይብ ላይክ ማድረጋችሁን እንዳዘነጉ ይሄን ቪዲዮ ከወደዳችሁት እና አስተያየት እንድትሰጡኝ ደግሞ ፈልጋለሁ ምክንያቱም ሰው ጥሩ ሰራም አልሰራም አስተያየት ጥሩ ነው አስተያየታችሁን ብትሰጡኝ ደስ ይለኛል
ይሄው ያዘጋጀሁት በርገር አንደኛው ይሄንን ይመስላልና የተጠበሰው ድንች ቀደም የተዘጋጀው ድንች ይሄው ምንም ዘይትም የለው ምን የለው በጣም ቆንጆ ደረቅ ያለ ለልጆችም የማይከብድ በጣም ቆንጆ እንደምትመለከቱን ይሄንን የመሰለ በርገር ነው ዛሬ ያዘጋጀሁትኝ። በጣም እንጃ የሚወደድ ነው አይን ራሱ ሲያዩትኝ ብሉኝ ብሉኝ የሚል ነውና እናንተም በራሳችሁ ሞክራችሁ ብትሰሩ ቤታችሁ ጥሩ ነው። ያን ያህል ብዙ ክብደት የለው ማንኛውንም ነገር ከመሞከር ወደ ኋላ ማለት አያስፈልግም። ምክንያቱም ውጪ በአሁኑ ሰዓትም ለመብላት ከጤናውም ጊዜውም ትንሽ ከባድ ስለሆነ ማንኛውንም ነገር ቤታችን ለመስራት እንሞክር። እንደምታዩትኝ ቆንጆ የሚያምር ነው ጥሩ ነው እና እስኪ ደግሞ አሁን ደግሞ ቆርሰን እናየዋለን ውስጡ ምን እንደሚመስል እና ዳቦውን ደግሞ ቶስት አለማድረግም ትችላላችሁ። ምክንያቱም እንደ ፍላጎታችን ነው ሁላችንም የምንሰራው እና እስኪ አሁን ይህንን ቆርሰን ደግሞ እናየዋለን። በጣም ቆንጆ እንደሚሆን ነው ተስፋ አደርጋለሁኝ። እኔም እንደናንተው ነው የማየው ማለት ነው። እና ቆንጆ ነው መሰለኝ ያው እንደምታዩት በጣም ቆንጆ የሚያምርና ያው ብሉኝ ብሉኝ ይላል። እንግዲህ ንብላ ብያለሁኝ እና ስለተመለከታችሁኝ በጣም አመሰግናለሁ። ላይክ ሰብስክራይብ